ትንሽ ጨፍኝ የታነህ መልካም አምላክ ነው እስያን ሰዓት እንደሚያይ ሰው እንዲያርጉ ሲጮቻቸው አይንሽ ግለጫው ሰዓት እንደሚያይ ሰው እንዲያርግ ሲጀን ይህ ሰዓት ብሎስ ይሄ ሰዓት ለኔና ለኔና በጣም የገረመልኝ ገራቸው ልክ በዚህ ሰዓት ለብዙዎቻቸው ደማቸው ይቀየራል አሜን አባጅ ይገለበጣል አሜን ምርኳችን ይመለሳል አሜን ናይ ሰላም በእስቲ እንዴት ነሽ አለ ዛሬ እንኳን መጣሽ አሁን መጸለይ ፈልጋለሁ የሚያምሽን ቦታ ያጂ ለጌታ ማነው ቆሞ ልልታች ወለልታ ጭብጨባ ለኢየሱስ ክብር አላፈርኩም አልከሰርኩም አንተን አንተን ብዬ አላፈርኩም አልከሰርኩም አንተን አንተን ብዬ ከትናንቱ ይልቅ ብሷል ምስጋናዬ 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 ተቆርጣም ትሞታለች ጡቷ ተቆርጦ ትሞታለች እሷም ትሞታው በጀርባ በሽታ አይደለም በሱም ማንተውነ ያለቀ ጉዳይ ነው ማየው ካንሰሩ ነው ማየው አሁን በደንብ ስሙኝ ዛሬ አዲስ አበባ ነው ማገለግለው ከፊታችን ባለው ቅዳሜ እሁድ ሳይኝ ማክሰኞ አዲስ አበባ ነው ማገለግለው እዚህ ቆመች እናቴ ከ15 ሰከንድ በኋላ ካንሰር በሷ ላይ ቢኖር ክብር የታለ ጌታ እስቲ ወለልቻ የትግረኛው ምስኪን መታስብ ኦ አበከፉ ቀንም አፍቃሪ ከለ ሰይ አመፍቲ አለ ግራ ለገባ መስተጠው ሰላም የዘላለም ነው አው ህ ለዘመርልህ አታመስገን ብዙ ወለልቻ ጭብጨባ ለኢየሱስ ያለው ሰው አንድ ሰው ነው ኢየሱስ አይልም ኢየሱስ አንድ ቁጭ በሉልኝ እኔ እኮ ያልኩ ያኑ ከሁለት ቀን በኋላ አይደለም ከሶስት ቀን በኋላ አይደለም ከሳምንት በኋላ አይደለም አይደለም ከ15 ሰከንድ በኋላ አሜን አሜን ትንቢት አሁን ስናገር ከዚህ ነጭ ብዬ ከማውራ በላይ አምናለሁ አሜን ስለ እውነት ይሄ ካንሰር ካንቺ ተነስተዋል አሜን ቸክ አድርገሽ ቅዳሜ እንገናኛለን አሜን አንድ ምልክት ይያለም አሜን ቻው ከስ ደስ ያለው ለጌታ ክብር ይስጥ ሳደፋ ናተሎ ብለስ ማን ነው ደስ ያለው ለጌታ ክብር የሚያመጣ ወለቻለው ጭምጨባ አሄ አሄ ሃሌሉያ እስያኔ አይንን ጨፍና እንደስቲ አይንን ጨፍንልኝ ጌታ ይወዳቸዋል እስቲ ቀኝ ከፈርግና ኢየሱስ በልስ ኢየሱስ አንድ ኢየሱስ ሁለት ኢየሱስ ሶስት ኢየሱስ ለብዙዎቻችሁ እንዲሆናል ለረጅም አመት ያጣችሁ ነገር ዛሬ ወደ እጃችሁ ይገባል አሜን ታሪክ ይቀየራል አሜን በጌታ መንፈስ ከዚህ ተነሳው እዚህ ገባው በጌታ መንፈስ ከጉባኤ ተነሳው ወደዚህ ቦታ ሄጀ ገባ ሲገባ ያለቀ አዋጅ አየው ከሶስት ቀን በኋላ ሚሆነው ጉዳይ አየው
አየው እጃችሁን ከፍ አርጉልኝ እናንተ እዚህ ቦታ አላችሁ አይደል እኔ ዛሬ መጸለይ ፈልጋለሁ ከዚህ ጉባኤ አንተ ወጥተ ከመዲ በፊት አብ ወልድ መንፈስ ቅዱስ ቤትን ድጋሜ ሰርቶ አሜን ታሪክ ተቀይሮ ተቀይሮ ና ሰላም በላይ እስቲ አንዴ ጌታ ካንተ ጋር ነው እስቲ ጌታ ሆይ በለሲ ጌታ ሆይ እባክህ እባክህ ሞት አልፈልግም ሞት አልፈልግም ወደ ሐኪም ቤት ወደ ሐኪም ቤት ወደ ሆስፒታል ወደ ሆስፒታል የት ሆስፒታል አላርት ክብረት አለ ጌታ እስቲ ጂሳ አላርት አጭብጨባለሁ እስቲ እዚ ምን ይዛሃል Hallelujah. አሁን የት ነው? የት ነው? ሐኪም ቤት አላርት ነው ያለው? ሀ? አላርት ነው ያለው? እን ስጠኝ። ይሄ ዋ ያንተ ነው? አዎ። ያንተ ዋ ነው? አዎ። አባት እግዚአብሔር ሆይ ይሄን ዋ ፈውሽ ያለው። አሜን። Yes. Jesus. Jesus. አለው ነገ አምጣ እንዲያብዝቶ ዝምካለ ታላቲው ደስ አይበለ ተቆራም በሳ ብዬ በእናገር ትምብቱ ልክ አይደለም ዘውዱት ቢሆን ልክ አይደለም አላርት ልጄ አይሞትም ቱ ቀኛችሁ እንዲያርጉልኝ አባት እግዚአብሔር ሆይ ናስጠኝ ይሄን ዋፈውሽ ያለው ሄድና ጤነኛ ልጅ ይዘ ቆማቹ ለጌታ ለልታ ጩህ ጭብጨባ አዲስ አበባ አረ ደስ ያለው ሰው አለ ወይስ አይንን ጫፈንልኝ ቀጣይ ባለው ጊዜ እንዲህ ይሆናል ወዳጅብራም ፍቴ እኛ ምናቀው ነገር አንድ ወንድ ምናቀው ይሄ ነው እስቲ አሜን አሜን ዛሬ ማታ እንዲህ ይሆናል ወዳጅ አብርሃም ፍቴ ሃሌሉያ ዮ ፓስተር በትክክል አናደግም ዮ በኋላ ይገባናል እዚህ ዮ ምታቆ ነው አሳሙ ከተረዳችሁ በቂ ነው አሁን ግን እየሱስ ግን ወደ ቤቱ ገብቻ ሳያው ግን አካ እስቲ አሜን እስቲያኔ ኢየሱስ ኢየሱስ ና ና እግዚአብሔር ሰው ሰላም በለ እስቲ እስቲ ጌታ ሆይ ስሜ ባረክ ስሜ ባረክ ዛሬ በለሲ ዛሬ እንደ ድንገት እንደ ድንገት እዚህ ግቢ ገብቻለሁ እዚህ ግቢ ገብቻለሁ ሰላም በለ እስቲ የት ነው ጋንተ የምትሰራው መከንዲሳ ምን ጸጉር ቤት ለጌታ ማን ነው ክብር የሚያመጣው እስቲ አለታ ጭምጨባችሁ ስማ ከዚህ በላይ ይሰማ ጭብጨባችሁ ስይ ሃሌሉያ አንድ ቁጭ በሉልኝ ቀኝ ከፈርግና ጊዜ ደርሷል ዘመን ደርሷል ሰዓት ደርሷል ጊዜ ደርሷል
ከሆነ ነቢ ሳይሆን ከሆነ ፓስተር ሳይሆን ከሆነ ኮንሶ ሳይሆን ራሱ ጌታ በራእይ መጥቶ ባለራእይ መሆኑን ተናግሮ አንተ ባለራእይ ነህ ባለራእይ ነኝ ፍቃድ ሁሉ ቸርች ስም ሁሉ አውጥተሃል ምን ይባላል አንተ ታነብልኛለህ ምንድን ነው የሚለው Jesus is my shepherd. ለጌታ ቆማቹ ክብር አታመጡ ለልታ አዲስ አበባ ሃሌሉያ እኔ ምንድን ነው የሚለው አይጻፍኩ አንተ Jesus is my shepherd. የዮሴፍ ጉዴ ነው እስ እኔ በልሲ እኔ አሁን ተወስናለህ አው ወስኛለሁ አሁን ትቀጥላለህ እቀጥላለሁ አሁን ግዜ ይሁን ይሄዳለሁ ምሰማ ሰው አጣ አይደለ አው ባለቤቴ በጌታ አይደለችም በጌታ አይደለችም ዛሬ ለባለቤቱ መሆን አልቻለ ከዚህ ጸሎት በኋላ ግን አይዛቦች ይሰማዋል አሜን ነብይ ጉኖ ወይ ልጄ ሆይ የህዝብን ጩኸት ሰማው ሰማው አሁን ወረርኩኝ ላድናቸው አሁን ግን ህዝብ ተማራለ አው እኔ በምን በዚህ በትር በዚህ በትር ከዛሬ በኋላ እነን በትር ፈርዖን አይችልም አይችልም ጦንቃዮቹ አይችልም መንግስት አይችልም ከተማው አይችልም 31 መንግስታት አይችልም በዚህ በአንድ በትር ትመራለ አገታናውጣለ እኔ ዛሬ ጸልይልሃለሁ አሜን እስከ ዛሬ የማይሰሙ ወንድሞች አሁን ይሰማዋል ይሰሙኛል አባቱ ይሰማል አሜን አይዛዎች ይሰማሉ አሜን ወጣኛ ይሰማል ኢየሱስ ነጩ ይሰማል አሜን ጥቁሩ ይሰማል አሜን ጊዜ ደርሷል ደርሷል ዘመን ደርሷል ደርሷል እስያለ ጊዜ ደርሷል ጊዜ ደርሷል ቁጭ ብለህ ሳንደ ይችላል ይችላል ያውለ በህይወት አንድ ምርጥ ቀን አሜን አንድ ምርጥ ቀን አሜን እሄሶ ጠንካራ መሆን ይፈልጋል በጌታ ብርቱ መሆን ይፈልጋል ያቅቷል ጠንካራ መሆን ይፈልግና ይደክሟል መሆን ይፈልግና ይደክሟል አንዴ በጌታ አንዴ ባ የመጣበት መንገዱ ሳይው ጠጋቢ ሳይው እንዲህ የመጣ ሰው ነው አንዴ ወጣ አንዴ ገባ ያለ የመጣ ሰው ነው ከዛሬ ጀምሮ ሰማይ ወስኗል አሜን እዛ በማይሆን ቦታ ላይ እሱ ማይገኝ ሰዎች ማያገኙ አሜን ድጋሜ ላትያስ ያውል ድጋሜ ላትያስ የታል የታል ለጌታ ድጋሜ ላትያስ ከማይመጥን መንደር ከማይመች ቦታ ከማይመች ህይወት እስቲ አሜን አሜን እስቲ ጌታ ሆይ ብለሲ ጌታ ሆይ ከዚህ በኋላ እስከ ፍጻሜ ድረስ ካንተ ጋር ለመኖር ወስኜ ይዤ የመጣሁት ቀለበት ስጠኝ ክብር የታል ለጌታ እስቲ ቆማችሁ ልልታ ጭብጨባ ልልታ ጭብጨባችሁ እስ ያሉም ሲባል ይኖራሉ ታፉ ሲባል ይበዛሉ አንደ ጉጭ በለ አንድ ሰው ነው ኢየሱስ አይልም ለካ እኛ ከወሰነን ሰማይ ይወስናል ይችላል ለካ እናንተ ከወሰናችሁ ይወስናል አሜን እኛ ምን አውቀለበት ምስትና ባና የሚያደርገው እደክማሎ ይቆማሎ አቅቶኛል ከዚህ በኋላ ግን ጌታ ሆይ ከዚህ በኋላ ጌታ ሆይ ቀኝ ከፈርግልኝ እስከዛሬ ሞሰን የፈለጋችሁ ሞሰን ያቃታችሁ ስሙኝ ከዛሬ ማታ ጀምሮ ድጋሜ ላትያስ ታመልጣላችሁ አሜን ድጋሜ እዛ ቦታ ላይ በዛ ጉዳይ ላትወርቁ ትነሳላችሁ አሜን ከዛሬ ጀምሮ ሰማይ ይወስናል ብርቱ ሰው ያደርጋል ጠንካራ ሰው ያደርጋል ኃያል ሰው ያደርጋል በኢየሱስም እዛ ቦታ አትገኝም አሜን እስቲ ጌታ ሆይ እኔም ወስኛለሁ አንተም ስለወሰንክ አመሰግናለሁ ጌታ ሆይ ዛሬ እኔም ወስኛለሁ አሜን እኔ የማይጉደ ሊንገ ተንበርክክ ማይጉደ ሊንገ ናችሁ ይህን ተቀብያለሁ ደስ ያለው ለጌታ ማን ነው ክብር የሚያመጣ እስቲ ቆማችሁ ለጌታ ልልታ ጭብጨባችሁ ሰማ ሃሌሉያ ጫርቃ አይደለም የሰማው ነገር አለ ሂድ አሜን
ተገለጠ አሜን አሜን ውረስ አሜን ሂድ አሜን ነጭ አሜን ጥቁር አሜን ሮሚያ አሜን አማራ አሜን ሰሜን አሜን ደቡብ አሜን ኢትዮጵያ አሜን አፍሪካ አሜን ሳትያስ አሜን ግዜ ደርሷል ደስ ያለው በጌታ አሜን አንተ እዚህ ከህዝብ ጋር ምንም አታደርግም ሂድና ተገለጠ አሜን ውጣ ከዚህ ግቢ ደስ ያለው ማነው ክብር የሚያምነው